አጀማመሩ እንዴት እንደነበረ በየትምህርት ቤቶች ሄደን አይተናል። በአሁኑ ሰዓት ደግሞ በሁሉም ባገሪቱ ክልል ፈተናዎቹ በተሰጡባቸው ቦታዎች ፈተናው እንዴት እንደተካሄደ ሪፖርት ወስደናል። በአጠቃላይ ያው በአገሪቱን በገጠማት ችግር ምክንያት ፈተናውን መውሰድ ካልቻሉባቸው ቦታዎች በስተቀር ፈተናው በተካሄደበት ወደ 91.5% የሚሆኑ ተማሪዎችና የፈተና ጣቢያዎች በጣም በጥሩ ሁኔታ ተጠናቀቀ። በተወሰነ ደረጃ በተማሪዎቹም በኩል ከዚህ በፊት ከነበረው የተሻለ ዲሲፕሊን በመኖሩ፣ በሌላ በኩል ደግሞ በመንግስትም በኩል በትምህርት ሚኒስቴርም ሆነ በፈተናዎች ኤጀንሲ በኩል የፈተናው ሀቀኝነት ምን ያህል ኢምፖርታንት እንደሆነ አጽንኦት ሰጥተን ያ ችግር እንዳይፈጠር በጣም ጥንቃቄዎች አድርገናል። ከዚህ በፊት ከነበረው ሆፕሊ የበለጠ ጥንቃቄ አድርገናል። ሶ እነኚህ ሁሉ ተደባልቀው ነው እንትን ያደረጉት። አላማችን በዚህ ቀጥለን ይህንን ፈተና መጨረስ ብቻ ሳይሆን ኢትዮጵያ ውስጥ የሚሰጡ ፈተናዎች ካሁን በኋላ በዚህ በሀቀኝነታቸው ላይ እና ለሁሉም ተማሪ እኩል እድል በመስጠት ጥያቄ ላይ ምንም አይነት ድርድር እንደማይኖርና አጥብቀን የምንሄድበት መሆኑን፣ ወደፊትም ይሄ እየቀነሰ አንድ ፖይንት ላይ ኢትዮጵያ ውስጥ የሚሰጥ ፈተና በምንም አይነት ጥያቄ ውስጥ የማይገባ መሆኑን ማረጋገጥ አንዱ አላማችን ብለን የምንሰራው ነው። እሱን እንሰራለን። ያለምንም አድሎ ማንም የተለየ ጥቅም በማያገኝበት ሁኔታ መጠናቀቁ ለትምህርቱም ለፈተናውም ኢንቴግሪቲ በጣም ወሳኝ ነገር ነው። ለዚህ ነው በጣም በከፍተኛ ጥንቃቄ የሚሰራው። በዚህ ስራ ላይ የተሳተፉ የኮማንድ ፖስት አባላት በክልልም በብሔራዊ ደረጃም በጣም የቅርብ ክትትል አድርገዋል። ለሱም ማመስገን እንፈልጋለን። ወላጆቹን ማመስገን እንፈልጋለን። በዚሁ መልክ ይህን ስራችን የሚቀጥሉት 3 ቀናት አድርገን በሰላም ፈተናዎቹ ይጠናቀቃሉ ብለን ተስፋ እናደርጋለን። እስከ ዛሬ ትብብር ያደረጉ ኃይሎች በሙሉ አሁንም ትብብራቸውን እንዲቀጥሉ ለሚቀጥሉት 3 ቀናትም ሙሉ ትብብራቸውን አድርገው ይሄ ፈተና በጀመረበት ሁኔታ ያልቃል ብለን ተስፋ እናደርጋለን። በአሁኑ ጊዜ መውሰድ የሚችሉ ከጸጥታና ከኢቭን ከስነ ልቦናዊ መረበሽ ውጪ የሆኑትን ተማሪዎች ብቻ እንፈትን። ከዛ በኋላ ግን ሌላ ፈተና ወዲያውኑ ዝግጅት አድርገን ከአንድ ወር ባልበለጠ ጊዜ ውስጥ መልሰን ቀሪዎቹን ለመፈተን የምንችልበትን ሁኔታ እናመቻች ነው። ፓርትሊ አንድ ወር ያልንበት ምክንያት ወደ ዩኒቨርሲቲ መግቢያው ጊዜ ስለሚጠጋ እነኚህ ወገኖቻችን በእነሱ ጥፋት ሳይሆን በአጠቃላይ በአገር ደረጃ በመጣ እንትን ምክንያት ጊዜው እንዳያልፍባቸው ወደ ሌላ ቦታም ወጥተው ሊፈተኑ የሚችሉ ከሆነ የችግሩ ነገር የሚቀጥል እንኳን ከሆነ ያም ማዘጋጅቶ እድሉ እንዳይበላሽባቸው ለማድረግ ነው። ሶ ፈተናው ተዘጋጅቷል። ከሞላ ጎደል ፈተናውን መስጠት ይቻላል። የመጀመሪያው ይሄ ፈተና ታርሞ ካለቀ በኋላ ያለውን ሁኔታ እስከዛ የጸጥታ ሁኔታውን ግምግመን በፊት በመጀመሪያው ዙር መውሰድ ያልቻሉ ቦታዎችን የምናስፈትንበትን ሁኔታ እናመቻቻለን። ይህንም ላልተፈተኑ ተማሪዎችም ለህብረተሰቡ እንገልጻለን ጊዜው ሲደርስ።